kahen begaza kusle aterefkeni kafle hakwadeskeni hiwetin korsa kafelkeni nafsehen betano migermen kalalle yohannes ray mraf 5 lay esulna betam emmodo egzabier kal አምስትን ከመጀመሪያ ጀምሮ በፍጥነት በታነብልኝ ደስ ይለኛል። በዙፋኑ ላይ በተቀመጠው በቀኝ እጁ ላይ ጎስና በኋላ የተጻፈበት በሰባት ማህተም የተዘጋ መጽሐፍ አለ። ብርቱ መልአክ መጽሐፉን ይዘረጋ ዘንድ ማህተሞቹን የሚፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምጽ ሲያውጅ አየሁ። በሰማይም ይሁን በምድር ላይ ይሁን ከምድር በታች ይሁን መጽሐፉን ይዘረጋ ወይም ይመለከተው ማንም አልተቻለው መጽሐፉን ይዘረጋው ሊመለከተው የሚገባ ማንም ስላልተገኘ እጅግ አለቀሰ። አቁምልኝ እሱ ጋር በውስጥም በውጭም በሰባት ማህተም የታተመ በዛ ሰዓት በብራና ጥቅልል ነው የሚጻፈውና ጥቅልሉ ይተከለልና እንዳይገለጥ እንዳይገለጥ እንዳይተረተር በሰም እንዲ የተዘጋ ነው ማህተም የሚሉት እሱ ነው። ሰባት ቦታ የተዘጋ ጥቅልል ማህተም አየ። ይሄንን ማህተም ሊፈታ መጽሐፉን ሊመለከት ይላል። ለማየት ራሱ የበቃ ሰው የለም እንኳን ሊፈታ ለማየትም ለመፍታትም የሚበቃ ሰው እንደሌለ በሰማይ በምድር ከምድርም በታች ሰው እንደሌለ ባየው ጊዜ አያሌ ምን አለ አለቀሰ። ለምን? ዮሐንስ የአዳም ልጆች ሁሉ ቋጠሮ እዚህ ጥቅልል ውስጥ እንዳለ ያቃል። ግን የሚፈታው የለም። ሰማይ የለም፣ ምድር የለም፣ ከምድር በታች የለም። አድምጠኝ። ሰማይ ላይ እነ ገብርኤል አሉ፣ እነ ኪሩቤል አሉ። በጣም በክብር በስድስት ክንፍ የሚበሩ ፊታቸውን በሁለት ክንፍ እግራቸውን በሁለት ክንፍ ከሸፍነው የሚበሩ እሳት የሚመስሉ የእግዚአብሔርን ዙፋን የሚጋርዱ ዙፋኑን የሚሸከሙ የመላእክት ሃይራርክ የመላእክት አይነቶች አሉ። የምስራች ተናጋሪ መላእክቶች አሉ፣ መልክተኛ መላእክቶች አሉ፣ ተዋጊ መላእክቶች አሉ፣ ኪሩቦች አሉ፣ የሚጋርዱ ዙፋኑን የሚሸከሙ አሉ። ጥጃ የሚመስል ፊት ያለው አንበሳ የሚመስል ንስር የሚመስል የሰው ፊት የሚመስል የተቀላቀለ ልዩ ልዩ ፍጥረቶች በቅድስና ከፍ ያሉ አሉ። ተመልከት፣ ስጋና ደም አይደለም መንፈስ ይሁን በእግዚአብሔር የተፈጠው እኚህ ሁሉ ይያሉ። መጽሐፉን እንዲህ ዞር ብሎ ለማየት ይከብዳቸዋል። እነ ሱራፌል ግን እንደዚህ እንደዚህ አሚያይ የለም። ለምን? ከባድ ዋጋ ይጠይቃል። አይታል። መጀመሪያ በመላእክት ክብር ሆነው በሰማያት ግርማ ተቀምጦ ዙፋኑን የሚጋርድ ኪሩብ ሆኖ ሉሲፈር በነበረ ሰዓት በእግዚአብሔር ላይ ሲታበይ ወደ ምድር በተጣለ ሰዓት መጥቶ የአዳምን ስልጣን ነው የነጠቀው። ስለዚህ አዳምን ወደዛች የክብር ህይወት ወደ ኤደን ህይወት ለመመለስ በራሱ እንዳይመለስ በኤደን ገነት በስተመስራቅ የምትገለባበት ኪሩብ አስቀምጧል፣ ሰይፍ አስቀምጧል። ወደ ኤደን ክብር የሚመለስ ሰው ሁሉ በዛ ሰይፍ ውስጥ ማለፍ አለበት፣ ደም ማፍሰስ አለበት። ደም የላቸው ምን የላቸው። ክብር ለኢየሱስ ይሁን። እንዴት ያድኑ? እንዴት ያድኑ? ለመመልከት ራሱ የበቃ ሰው አልነበረም። ሰማይም የለም፣ ምድርም የለም፣ ከምድርም በታች የለም፣ ከሰው ልጆች የለም። ከአዳም ልጆች መካከል በውርስ የተቀበሉት ኃጢአት ስላለ ለዚህ የበቃ ሰው አልነበረም። አለቀስኳል። የአዳም ልጆች መጨረሻ እንደዚሁ እንደተቋጠረ ሊቀር ነው። ሞት እንደነገሰብን ሊቀር ነው። ዲያብሎስ እንደነገሰብን ሊቀር አያሌ ለቅሶ ባለቀሰ ጊዜ እንደዚያ ከሽማግሌዎችም አንዱ አታልቅስ እንደሆ ከይሁዳ ነገድ የሆነ አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱን ማህተም ይፈታ ዘንድ ድል ነስቷል። ይሁዳ ነገድ የሆነ አንበሳ በደንብ ስማይ የዳዊት ምን ስር የዳዊት ሩት የዳዊት ስር ኢየሱስ ክርስቶስ ጌታ ነው። ዳዊት በእስራኤል ታሪክ ሁሉ የተለየ ስፍራ ያለው ንጉስ ነው። ይሄ የነገስታቱ ሁሉ ምንድነው አለው? ስር ነው አለው። ንጉስ ነው፣ ደግሞ እንዳንበሳ ብርቱ ነው። ዝም ብሎ አንበሳ አይደለም፣ ያውም የይሁዳ አንበሳ። ምድር ካሉ አንበሶች ሁሉ በጥንካሬ በጣም የታወቀ አንበሳ ብሎ ሲገልጠው የዳዊት ስር ብሎ ንግስናውን እንደተናገረ አንበሳም የንግስና ምልክት ነው። ምክንያቱም አንበሳ የአራዊቶች ሁሉ ምንድነው? ንጉስ ነው። ይዘቂ
አይቀጥልም። በዙፋኑና በአራቱ እንስሶች መካከል በሽማግሌዎችም መካከል እህ እንደታረደ በግ ቆሞ አየሁ። ይውል ኢየሱስ ክርስቶስ አንድ ጊዜ የገዛ ራሱን ደም ዕብራውያን ላይ አቅርቦ ይዞ ሰማያዊ ወደ ሆነ ቅድስተ ቅዱሳን ገብቷል ሲል በመድር እንደነበሩት የእስራኤል ሊቀ ካህናት ምድራይድ እንኳን ውስጥ አይደለም ውጪ አደባባይ አለ መስዋዕቱም ይቃጠልበት ከዛ ቅድስት አለች ምን ያለበት ህብስቱ መቅረዙ ጠረጴዛው የተቀመጠበት ከዛ ደግሞ በመጋረጃ ውስጥ ቅድስተ ቅዱሳን አለች ያሮን በትር ያለበት የኪዳኑን ሳህን የሚጋርዱ ኪሩቦች አሉበት ታቦቱ ያለበት ቅድስተ ቅዱሳን የክብሩ ምልክት ያለበት ስፍራ አለ ሊቀ ካህን በመድራዊ የመቅደስ ሥርዓት አንዴ ነው የሚገባው እግሩ ላይ ታስሮ ድምጽ ያሰማ እንዲህ ሲራመድ ኮሸሽ ያረገ ይገባል ኮሸሽ ያረገ ይገባል የት ነው የሚገባው ወደ እግዚአብሔር ክብር መገኛ ደም ይዞ ለራሱ ለህዝቡ ማጥያት አንድ ጊዜ ይዞ እግዚአብሔር ፊት ንሳ ይገባ በብዙ መንቀጥቀጥ ይገባል ድምጹ ከጠፋ ኮሽ የሚል ነገር ከሌለ ቀስፎታል ማለት ነው እግዚአብሔር ተጎትቶ ምን ይላል ይወጣል ምን ይያለ ነው የሚገባው ልኖርም ልሞትም እችላለሁ ይላል አሁን ወደ ደሙ ስንመጣ ወደ ክብሩ ወደ እግዚአብሔር ክብር ስንመጣ ያድነኛል በህይወት ያኖረኛል ተቀብሎኛል ሰማያዊ ወደ ሆነ ቅድስተ ቅዱሳን አስገብቶኛል ደግሞ ተቀብሎኛል ይያለ ነው ለመሞት ወደ ክብሩ አንገባ ለመዳን ቀስ ብሎ ገብቶ ያውም አይሁዳዊ የተመረጠ ያውም ሌዋዊ ለርስት ለእግዚአብሔር ክህነት ለብቻ የተለየ ህዝብ ሆኖ ከተመረጡት መካከል የምርጥ ምርጥ ሆኖ በቀኝ ጆሮ በቀኝ አውራጣቱና በቀኝ እግሩ አውራጣት ላይ ደምና ዘይት ተደርጎ ተለይቶ በብዙ ቅድስና ቅድስና ለእግዚአብሔር የሚል እዚህ ጋር ባጅ ለጥፎ እዚህ ጋር አድርጎ ካህን ሆኖ ጢሙን አዛድጎ ነው የሚገባው ዝም ብላ አትገባ እኛስ ካላችሁ በዛን ሰዓት እናንተ ከተስፋው ቀርቃችሁ ከኪዳን ርቃችሁ እኛ አንታወቅም በዛን ሰዓት የበረሃ ወይራ ነው ሚለን ጳውሎስ ራሱ በሮሜ 9 ላይ ሲናገር እኛ ሌላ ጉዳይ ነው ያለነው እኛ አደን ምናን ያደን በዛን ሰዓት የደም ሳክሪፋይስ ነው ምናደርግ ከተስፋው ቃል ርቀን ከአባቶች ርቀን ህዝብ የሚባለው አይሁድ ብቻ ነበርና ከምድር ሁሉ ነገስታቶች ለምሳሌ ወደ ኢየሩሳሌም ለእግዚአብሔር ሊሰው ሲሄዱ እዛች ግቢ አይገቡ ከውጪ ሆነው ይሄንን ያለፈ ይሄ እርግማን አለበት ስለሚል የተጠረቀውን ያንን የእርግማን ቃል ያዩ ፈርተው ከውጪ ሆነው ጸሎት አድርሰው ይመለሳሉ የውጪ ሰው ነበሩ መግባት አይችሉም ነበር ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጌታ ነው አሜን ኢየሱስ ክርስቶስ ግን መጣና አንድ ጊዜ የገዛ የራሱን ደም ይዞ ሰማያዊ ወደ ሆነ ቅድስተ ቅዱሳን ገባ የት በዙፋኑና በአራቱ ሽማግሌዎች መካከል በአራቱ እንስሶች መካከል አራቱ እንስሶች የሚላቸው ይሄ የንስር መልክ የሰው መልክ የጥጃ መልክ የአንበሳ መልክ ያላቸው ራሶቻቸው ብዙ የሆኑ ብሎ የሚናገር የእግዚአብሔርን ዙፋን የሚሸከሙ የእግዚአብሔርን ዙፋን የሚጋርዱ ኪሩቦችን ኢየሱስ ክርስቶስ ጌታ እነዚህ ከመላእክት አይነቶች የመጀመሪያዎቹ የዙፋኑ የሚባሉ ኤንጀል ታይፖች ናቸው ወደ 6 አይነት መላእክቶች በመጽሐፍ ቅዱስ የመላእክት አይነቶች በመጽሐፍ ቅዱስ ተነግረዋል በትክክል ስማቸው የተጠቀሰ ማለት እነዚህ እንስሶች ባሉበት የክብሩ መገኘት ባለበት አንድ 24 ሽማግሌዎች ባሉበት አንድ በግ እንደ ታረደ ምን ብሎ ቆሞ እምናቃቸው በጎች ሁሉ ደማቸው ሲፈስ ሲወታቸው ስለሚጠፋ ምን ይላሉ ይወድቃሉ ይሄ ግን በዙፋኑ ፊት የጽድቁ ልክ እንደ እግዚአብሔር ስለሆነ ከእግዚአብሔር ጋር እኩል ጽድቅ ስላለው ዙፋኑ ፊት ጻድቁ ፊት ልዑሉ ፊት ቆሟል በግ ነው ታርዷል ደሙ ፈሷል ቆሟል አሜን ኢየሱስ ክርስቶስ ጌታ ነው ከአብ ጋር መተካከልን መጀመሪያውም አልመረጠም ራሱን ባዶ አደረገ የባሪያን መልክ ያዘ ወደ ምድር ወረደ እኛን አዳነ በክብር አረገና ሄዶ በአባቱ ፊት ምን አለ ቆመ ሃሌሉያ የቆመ ግን የታረደ የቆመ ግን ዋጋ የከፈለ ዙፋኑ ፊት ቆሞ ካቤል ደሚልቅ እይ ታዲያ ለጻድቅ ነው ገብሬ ጻድቅ ነው ሳብሪ ጻድቅ ነው ስለኛ መልካ ታገር ኢየሱስ ክርስቶስ ጌታ በዙፋኑ ፊት በዙፋኑ ፊት ከዛ በኋላ ራይን ስታጠሩ እነዚህ ልብሳቸውን በበጉ ደም አጥበው ያነጹ ናቸው ምን በሉ ግቡ ክብር ለኢየሱስ ይሁን ለምን የሚነጹበት የሚያነጻ ደም ክቡር ደም ንጹህ ደም ሰማያዊ የሆነ ስልጣን ያለው ደም
ስለተከፈለላቸው ልብሳቸውን አጥበው ሚለው ልብስ የጽድቅ ምሳሌ ነው። ጽድቁ ጽድቃቸው ምክንያቱም ተቃይረናልና ክብር ለኢየሱስ ይሁን። ውድቀታችንን አውልቀን መርገማችንን አውልቀን የሱን ጽድቅ የሱን ህይወት ስለተካፈል ልብሳቸውን በበጉ ደም ያጠቡናቸው ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በእግዚአብሔር ዙፋን ፊት መገባትም መቆምም የሚቻለው በደምና በደም ብቻ። ኢየሱስ ክርስቶስ ጌታ። ኢየሱስ ክርስቶስ ጌታ። ኢየሱስ ክርስቶስ ጌታ። ሶስት ነገር ላሳያችሁ። በጥንት ስለ ደም ኪዳን ትላንት ስናይ ኪዳንም ይገቡ ሰዎች በሶስት ምክንያት ይገባሉ። አንደኛ ደካማው በብርቱ ጠፋለው ብሎ ከፈራ እርዳታ ለማግኘት ይገባል። ሁለተኛ አብረው ለመስራት አብረው ለመነገድ ሲስማሙ ኪዳን ይገባሉ። ሶስተኛ ያንድን ሰው በጣም ከወደደው ለምሳሌ ዮናታን ዳዊትን ይወደው ነበር አይደል? በጣም እርስ በርሳቸው ሲዋደዱ ወንድሜ ነ ሲባባሉ ኪዳን በመካከላቸው ያስሩ ነበር። ስለዚህ ኪዳን የሚለው ቃል በዕብራይስጥ መቁረጥ የሚል ቃል ካት ማድረግ። ለዚህ ነው ኪዳንን ንቁረጥ የሚባለው መቁረጥ ማለት ስለሆነ። ኪዳን እንድግባ የሚባል ነገር የለም። በዚያ አጋጣሚ ለባለ ትዳሮች እንደውም በጥንት ሰዎች ዘንድ እንዳሁኑ ስልጣኔ መጥቶ የወርቅ ቀለበት በእጃችን ላይ ማጥለቅ የሚስታችንን የወርቅ ቀለበት ወንዱ ያረጋል፣ ወንዱ ደግሞ ቀለበቱን ለሚስቱ ይሰጣል። ከዛ በኋላ ምን አርገዋል? ኪዳን አርገዋል። ይሄ ምልክት ነው ይባላል። ቀለበት ከመጀመሩ በፊት የጥንት ሰዎች እንዴት ነበር የሚጋቡት ካላችሁ፣ ወደ ልብ የሚወስደው ደምስር በግራ እጅ ነው ያለው ተብሎ ስለሚታመን እዚህ ግራ እጅ ላይ ያለውን ጣት ይቆርጡታል። ከዛ ሁለቱ ተገናኝተው ደማቸውን ይቀላቅሉታል። የእሷም እጅ ጠባሳ ይሆናል፣ የእሱም እጅ ጠባሳ ይሆናል። ካቬናንት ኪዳን ቆርጠዋል ማለት። ክብር ለኢየሱስ ይሁን። ተቋጩ ስምንተኛው ስቴፕ ላይ ደሙ ሊረጭ ሲል ለምልክት ምን ይተክላሉ? ዛፍ ይተክላሉ። ይሄ ዛፍ ምስክር ነው። አሁን ዛሬ ችግኝ ነው። አመታት ሲቆጠሩ ኪዳኑን ጠብቅ፣ ብታፈርስ እግዚአብሔር ይበቀልሃል። ይሄን ዛፍ ባየህ ጊዜ በእኔና በአንተ መካከል ያለውን ኪዳን አስብ ተባብለው ለምልክት ይተክላሉ። ዛፍ የማይበቅልበት በረሃ ውስጥ ከሆነ ኪዳን የገቡት ድንጋይ ይተክላሉ። ኢየሱስ ክርስቶስ ጌታ። እቺን አሁን የምናገረውን በደንብ ስሙ። ኪዳንን መስበር የኪዳን እርግማን ያመጣል። ኪዳንን ማክበር የኪዳን በረከት ያመጣል። የብዙ ቅዱሳን ትዳር ስቃይ ውስጥ የሚገባው ኪዳኑን ስለማያከብሩ ወይም ስለማናከብር ነው። የብዙ ወንድሞች ህይወት ችግር ውስጥ የሚገባው ኪዳን ባለማክበር ነው። ምክንያቱም ኪዳን ምን አለው? በረከትና እርግማን አለው። አሁን ዘመናዊ በሆነው ትውልድ መካከል ይሄ የኪዳን ሐሳብ ይሄ የኪዳን ትልቅነት ተረስቶ ሰው ሲዋዋል አብሮ ቢዝነስ ለመስራትም ሲነጋገር ውል ይፈራረማል። እሱ ምን ይባላል? ኮንትራት ይባላል። በኮንትራትና በካቬናንት በኮንትራትና በኪዳን መካከል ትልቅ ልዩነት አለ። ኮንትራት ስለምትጠራጠር ነው የምትፈራረመው፣ ኪዳን ግን ስለምትተማመን ነው የምትገበው። ማን ያውቃል እንግዲህ ቀብድ ተቀብሎ አላቅም አላየውም ቢለኝ፣ ለማንኛውም ወረቀት የያዘው ነገር ጥሩ ነው፣ 100,000 ብር ቀብድ ሰጥቻለሁ ወይ ተፈርማል። ከዛ ሰው ፊት ምልክት ምስክር አንደኛ ሁለተኛ ሶስተኛ ታስፈርማል። ይሄኛውስ ከዚህ በኋላ የኔ ንብረት ሁሉ ያንተ ነው፣ ያንተ የኔ ነው፣ ሲቸግረኝ እመጣለሁ ስትቸገርና ነው የምትባባል። ክብር ለኢየሱስ ይሁን። እስቲ የእግዚአብሔር የሆነው ሁሉ በሉ፣ የእግዚአብሔር የሆነው ሁሉ የኔ ሆኗል፣ የኔ ሆኗል። በእነዚህ ሶስት ምክንያቶች ምን ያስራሉ? ኪዳን ያስራሉ። ሁል ጊዜ በህይወታችሁ በጣም መጠንቀቅ ያለባችሁ ስለ ኪዳን አሰራር በጣም መንፈሳዊ ዓለም ላይ ንቁ ሁኑ። እኔ ላንተ ኪዳን ገብቻለሁ ብሎ እግዚአብሔር የሚገባልን ኪዳን የደም ኪዳን። ከዚህ የደም ኪዳን በኋላ አደባባይ ወጥተው ስለ ኪዳኑ ይናገራሉ። ይሄ ይሁን፣ ይሄ ይደርሳል፣ ይሄ ይሆናል ብለው ይናገራሉ አይደል? የኪዳን ቃል ነው እሱ። ያ ቃል ሲነገር ካህኑ በሂሶፕ ደም እየረጨ የሚሰማው ምስክር ሁሉ ላይ ምን ያደርጋል? ደሙን ይረጫል። እናንተ ምስክር ናችሁ፣ ይሄ የተተከለው ዛፍ ምስክር ነው፣ ፍጥረት ምስክር ነው፣ ምድር ምስክር ናት ይላል። ክብር ለኢየሱስ ይሁን። በሙሴ ዘመን ሙሴ በሂሶፕና በበግ ጠጉር አድርጎ ደሙን ነክሮ
በህዝቡ ላይ ረጨው ይልና በኪዳኑ ቃል ላይ በኪዳኑ ምስክር ላይ ረጨው ይላል። ጥቅልል መጻፉ ላይ ሁሉ ደሙ ረጭቷል። ሄደ በታይ ቤተ መቅደስ ውስጥ ያለውን ጥቅልል መጻፍ ደም ተረጭቶበታል። ኢየሱስ ክርስቶስ ጌታ። ከዚህ የደም ኪዳን በኋላ መንፈስ ቅዱስ የሚናገርብ ነገር ሁሉ ከደሙ የቀጠለን ከደሙ ጋር አብሮም ይሰራል። ኢየሱስ ክርስቶስ ጌታ። ኢየሱስ ክርስቶስ ጌታ። ለዚህ ነው ብዙ ጊዜ እንደዚህ ይላል በስድስት ወር ጻል ልጅ እግዚአብሔር ይናገር። በስንት ወር? ስድስት ወር እየተቆላጠፈ የሆነ ነገር ይበል እና መንፈስ ቅዱስ እንዳለበት በንግግሩ በመንፈስ ይላረጋግጥ። ክብር ለኢየሱስ ይሁን። ወዲያው ያን ድምጽ ማያይዘው በዙፋኑ ፊት ከቆመው ከታረደው በጋ የቀጠለ ነው። እግዚአብሔር የኪዳን አምላክ ነው። ዕብራውያን 12 ቁጥር 22 ላይ ትላንትና ሰማያዊ ወደ ሆነ ቅድስተ ቅዱሳን የገባው ኢየሱስ ወደ ጽዮን እንዳደረሰን ደርሳቸዋል ብሎ ሲናገር አንድ በጣም የሚገርም ቃል ተናግሯል። ወደ ጻድቃን ምን አለ? መንፈሶች አለ። The spirit of righteous men made perfect. ወደ ጻድቃን መንፈሶች ምን ብላቸዋል? ደርሷቸዋል። አንዳንድ ሰው ይሄ ምን የጻድቃን መንፈስ? ኢየሱስ ክርስቶስ ሉቃስ ወንጌል ምዕራፍ 9 ላይ በተራራ እየጸለየ ሶስቱ የተመረጡት ደቀ መዛሙርቶች እያዩ በአይናቸው ፊት ምን አለ ይላል? ተቀየረ። ወዲያውም ሙሴና ኤልያስ ወርደው አናገሩት። ስፒሪታቸው ወርደ መጣ። ቆመው በክብር አናገሩት ተራራው ላይ። የጻድቃንን መንፈስ የሚያወራበት ግሎሪ ውስጥ ሆኖ ሲያወራዩና አረ ለኛ በዚህ መሆን መልካም ነው፣ አንድ ላንተ አንድ ለሙሴ አንድ ለኤልያስ ችግር የለም እኛ ክብሩን ካየን የትም እንኖራለን ብለው ለፈለፉ። ክብር ለኢየሱስ ይሁን። የጻድቃን ምን ስፒሪት። እሺ እንዲህ በትንቢተ ሚልክያስ ላይ እንዲሚል ቃል አለ። ስለ መጥምቁ ዮሐንስ ሲናገር ኢየሱስ ክርስቶስ ከመምጣቱ በፊት ጥርጊያውን እንደሚያቀና ይናገርና በኤልያስ መንፈስና ኃይል በፊቱ ምን ይላል ይሄዳል። ስለዚህ መጥምቁ ሲያገለግል የኤልያስ ስፒሪት በላዩ ላይ አርፎ ያገለግል ነበር። ራቸስ ስፒሪት ኮንታክት ያደርግ ነበር። በነቢያት ዓለም አምስተኛው ዓለም የሚባለው የጻድቃን መንፈስ የሚባል ዓለም ምን ማለት ነው? በመቅረዙ ሰባት መቅረዞች ሰባት እሳቶች እንደዚህ በመቅረዝ ላይ ይበራሉ። ሰባቱ ሰባቱ የእግዚአብሔር መናፍስት ናቸው። ኢሳይያስ 11 ላይ ሄዳችሁ ስታነቡ አንዱ የነቢያት መንፈስ ነው። ከሙሴ ጀምሮ ከመጀመሪያው እስከ ራእይ ፍጻሜ በእኛም ትውልድ ያለ ነቢይ ሁሉ ከዛች እሳት ነው የሚቀበለው። ከአንዱ መንፈስ ስለሆነ የምንጠጣው። ኢየሱስ ክርስቶስ ጌታ። አሜን። ኢየሱስ ክርስቶስ ጌታ። ስለዚህ ይህንን ግሎሪ አለማወቅ አንችልም። ምክንያቱም በደም ወደዛ ክብር ምን ብለናል ደርሰናል። ወደም ያስፈራ ጭስና ጭጋጋል ልክ ወርዶ ተራራው ተንቀጥቅጦ ጭስና ጭጋግ ሲሆን እግዚአብሔር ወርዶ ያናግረን። እንደውም ቀጥታ ከሱ ጋር መነጋገር ነው መንፈልገው ያሉት ሰዎች ሙሴን ውጣ ከመሃል ያሉት ሰዎች ሙሴ ተመለስ በለው እኛ ልናናገረው አንችልም እኛና ልጆቻችን እንጠፋለን እንስሳቶቻችን ይኸው ተራራው ጋር ቀርበው እየሞቱ ነው በብንቱ ይህንን አምላክ ማውራት አንችልም። አንተ ስማና ምን በለን ንገረን። እግዚአብሔርን ያየው አንድስ እንኳን የለም በገዛ አቅፎ ያለው አንድ ልጁ ተረከው ተብሎ ይሄንን ክብር ፍጹም ሰው ፍጹም አምላክ ሆኖ በመካከላችን አድሮ እየተመላለሰ ኢየሱስ ክርስቶስ ገለጠው ሰበከው። ክብር ለኢየሱስ ይሁን። አሜን። ቀጥታ ከግልገል ግቤ የሚመጣውን ኤሌክትሪክ ኃይል ብንጨብ ተንጫረን የምናልቀ ሰዎች በልካችን መጥኑ የሰው ባህሪ ይዞ እየኖረ እያደረገ በመልክት በመካከላችን ምን አለው ገለጠው ምርጫ ስለሆነ። ኢየሱስ ክርስቶስ ጌታ። አሜን። እስቲ የደም ኪዳን አለኝ በሉ። እንዲህ እጆቻችሁን እንዲያደርጉና የበጉ ደም በሉ ስለኔ ፈሷል። ህይወቴ ተሸፍኗል። ዘመኔ ተሸፍኗል። ትዳሬ ተሸፍኗል። ልጆቼ ተሸፍኗል። ስራዬ ተሸፍኗል። ወዳጆቼ ሁሉ የኔና የኔ የሆነ ነገር ሁሉ በደሙ ተሸፍኗል። በደሙ ተከልሏል። ሃሌሉያ። ብዙ ሰው እግዚአብሔር ስለሰራበት የእግዚአብሔርን
አክት ስላየ እግዚአብሔርን ያወቀው ይመስላል። ለእስራኤል ምኑን አሳየ? አደራረጉን አክቱ አሳየ። ለሙሴስ መንገዱን አሳየ። እስራኤል ብትጠይቀው በአይኑ ምልክት አይቷል። እረ እግዚአብሔር ይላል። እግዚአብሔር እንዲህ ጨለማ ድግድግ ጨለማ አጥቶ ቋለበሳቸው እንደ ብርድ ልብስ እግዚአብሔር ጻድቅ ነው ማለት ይላል። ከዛስ ከምልክት አልፎ ስለ እግዚአብሔር ማውራት አይችልም። ሙሴ ጋር ስትመጣ አደራረጉን ተው፣ እኔ ምን አውቃለሁ፣ መንገዱን አውቃለሁ፣ ሪል እሱን ምን እላለሁ አውቃለሁ። አንድን ሰው በአክሽኑ ስላወቅ ነው ሰውየውን እናውቀዋለን ማለት አይደል። አንድ ሰው እንደዚህ ብሎ ምሳሌ ሰጠ። ለምሳሌ እስቲ ትራምፕን ማቃለ እዚህ ውስጥ አለ። ሁሉም ሰው ትራምፕ ሲባል አሜሪካ ፕሬዝዳንት እንዲቆም እንዲ ብሎ የሚያወራው ሰው ይላል። አክሽኑን አክቱን ሁሉ ሰው ያውቃል። በግል ታቋል አጣቆም አቀም እሱ ፎር ዳት ማተር አይታል። ልክ እንዲህ አደራረግ አወክ ማለት እግዚአብሔርን ታውቃለ ማለት አይደለም። ተነበይክ ማለት እግዚአብሔርን ታውቃለ ማለት አይደለም። ትንቢት ፎር ዛት ማተር የበላዓም አህያም ቆንጆ የተፈጸመ ትንቢት አይኗ ተከፍቶ አያለው ይያለሽ ማለት በትልቅ አይኗ መልአክ አያለው። ሰውየው እላዋ ላይ ሆኖ መልአክ አያይም አህያዋ ታያለች። እግዚአብሔር ያሳይ። ለአንዳንድ ሰው በጣም ትልቅ ጉዳይ እዚህ ጉባኤ መካከል አንድ ነጭ ልብስ የለበሰ መልአክ አያለው ካለ በቃ መንፈሳዊ ዓለም ሹት አርጓል። ዳይሜንሽኔ የመላእክት ዓለም ይባላል ይላል። ያው ዳይሜንሽኔ የመላእክት ዓለም ሊሆን ይችላል፣ ግን የበላዓም አህያም እዛ ዳይሜንሽኑ ተነበረች። ክብር ለኢየሱስ ይሁን። ይባስ ብሎ በለዓም አላወቀም፣ ይገርፋታል። መጨረሻ ላይ አወራች፣ ስለምን ትመታኛለህ? እኔ እኮ ፊት ለፊት መላእክት ቆሞ ነው እንዳትሞት እኮ ነው አልሄድም ያልኩት ብላ አህያው አወራች። እኔ በጣም እግዚአብሔር ይህንን እውነት ስላበራልን ጌታ ነባርካል። አንተ አህያ አውርቷል ብለህ የምታምን ሰው እኮ ነው። ሰው እኮ በዚህ እውነት ተሰናክሏል። ብዙ ሰዎች መጽሐፍ ቅዱስ ተረት ተረት እኮ ነው እናንተ አህያ አወራ ምናምን ብላችሁ ምሰብኩ አይደለ እንዴ ብለው ሌላ እምነት ይከተላሉ። አህያ አውርቷል። ክብር ለኢየሱስ ይሁን። ከአንድ እንደዚህ አይነት ሰው ጋር እየተከራከርኩ አህያ አወራ ብላ እንዴ መሰብከዋል? አህ በደንብ አሉ። በደንብ ነው መሰብከው። እኔም ማመልከው አምላክ አህያዋን እንደ ሰው ያዋራ ነው። ሰው እንደ አህያ አላናገረም። አህያዋን አፏን ከፍቶ አወር እንደ ሰው አትምታኝ ብላ ተና። ከዚህ በላይ ታምራለህ እንዴ? ከዚህ ይሄ አገር አስጥሎ የሚያስወጣ ታምር። አህያ አወራ መልአክ አይቶ አደራረግ ስላየህ እግዚአብሔርን አውቀዋል ማለት አይደለም። ለዚህ ነው ብዙዎች በስም አጋንንት አላወጣንም፣ በስም ትንቢት አልተናገርንም፣ በስም ይህንና ያንን አላደረግንም፣ በሽተኞች አልፈወስንም ይትሉኛላችሁ። እኔ ግን አላቃችሁም፣ ሂዱ እናንተ አመፀኞች እላለሁ። ለምን? የሚያውቀን በመንገዱ ነው። መንገዱ ማን ነው? እኔ እውነትና መንገድ ህይወትም ነኝ ያለ ኢየሱስ ይባላል። በኢየሱስ ካልሆንክ አያውቅም እግዚአብሔር። ማነኝ ምናምን ነው የሚል አያውቅም። መንገዱን ማወቅ ካለብህ ኢየሱስ ነው ማወቅ ያለብህ። ኢየሱስ ደግሞ በደሙ ነው ያቀረበ። ስለዚህ ደሙ ማለት የክርስቲያኒቲ መገለጥ። አንዳንድ ሰዎች እንደዚህ ይላሉ፣ በቤተ ክርስቲያን መሰበክ ያለበት የመጀመሪያው ከባድ ጉዳይ ግሬስ ነው ይላሉ። ጸጋ ነው መሰበክ ያለበት ምናምን ይላሉ። ስለ ጸጋ እኮ ለማውራት ስለ ደም ማውራት አለብህ በመጀመሪያ። ክብር ለኢየሱስ ይሁን። አባት ሆይ ይህንን ከጠቢባን ሰውረህ ለምስኪኖች ስለገለጠ አመሰግናለሁ። አስቡት፣ የዳናችሁበትን ቀን አስቡ። ወይ በክርስቲያን ቤተሰብ ውስጥ ተወልዳችሁ ምንም ሳይገባችሁ ምስጋና ያላን ያደግ ነው፣ ግን መንፈስ ቅዱስ ቀርቦ ወደ ህይወታችን ይሄንን እውነት የገለጠበትን ቀን አስቡ። ክብር ለስሙ ይሁን። ክብር ለስሙ ይሁን።